نهاسي أسران دولة شاسران مستامت مهرات يا توددادشو ينو تيات ميديا بيسبوش اندي تامشاتشوم لا إلا تو كيازن اللاتشو أنقار أنقار مرجاو تشاتشنگار عبراتشون دتقويو بأكبرو تنقاب بزالن مصافاكي محمد بأمارك اللي اللو تاكسن ديك أماسا سواتشوم يا هواسا كتما كنتبا متفاتاتشوم يا ولكيتي كتما استدادر زججتين اتناك كيالو مالاتوم يا عشان داب قلب عدي سببان هاسياس منتي كبرال مبالوم يا عمراك الليل تماريوش بتورنتو مكنيات ودى انفرستي مقبات عالمشالاتشوم با عديس أبابا يالون يجملة أسرية ميفتسمو يكتما أستدادرونو مبالوم لا إلتو يازن اللاتشيو أنقار أنقار مرجعو تشاتشنا تشوم با قدميام يمصافاكي محمدين مساسبيان ملكتالن مصافاكي محمد با عمراك اللي يالو تاكسن ديكو مساسبو አማራ ክልል እየተካሄደ ያለው ወታደራዊ ግጭት አሳስቦኛል ሲሉ ሰጋታቸውን ያሳወቁት የአፍሪካ ህብረት ሊቀመንበር ሙሳ ፋቂ መሐመድ በክልሉ በአፋጣኝ ተኩስ እንዲቆም ጠይቀዋል። ሙሳ ፋቂ በህብረቱ ድረገጽ ባስተላለፉት መልእክታቸው የአፍሪካ ህብረት የኢትዮጵያ ህገ መንግስታዊ ስርዓት እንዲከበር ለግዛት አንድነቷ ለዓላይነቷና ነጻነቷን ለማስጠበቅ የሚቻለው ነገር ለማድረግ ቁርጠኛነን ብለዋል ሁኔታውንም በትኩረት እንደሚከታተሉት አሳውቀዋል በክልሉ እየተዋጉ ያሉት ኃይሎች ጦርነቱን እንዲያቆሙና ለሰላማዊ ዜጎች ከለላ እንዲሰጡም ጠይቀዋል ለየነቶቻቸውንም ለመፍታት ሰላማዊ አማራጮችን እንዲወስዱ ማሳስበዋል አክለውም እሳቸው የሚመሩት የአፍሪካ ህብረት በኢትዮጵያውያን ተነሳሽነት ሰላምና መረጋጋት ለማምጣት የሚደረገው ሁሉንም ጥረቶች ለማገዝ ዝግጁ መሆኑን አሳውቀዋል የሐዋሳ ከተማ ከንቲባ ስልካቸውን አጥፍተው ጠፉ የሐዋሳ ከተማ ከንቲባ ጸጋይቱ ኬም የግምገማ መድረክ የነበረባቸው ቢሆንም ቅሉም የእጅ ስልካቸውን አጥፍተው ጠፍተዋል ለጊዜው የት እንደሚገኙ አልታወቀም ያሉት የመረጃ ምንጮች እንደሚገልጹት ከሆነ ወሳኔ ሳይሰጣቸው ነው የጠፉት ከንቲባው ግምገማውን ጥለው መጥፋታቸውን ተከትሎ በሌሉበትም ቢሆን ከስልጣናቸው እንዲሰናበቱ ተወስኗል አቶ ጸጋዬ ስልጣናቸው እንዲያጡ ምክንያት የሆናቸው ኃላፊነታቸውን በአግባቡ አልተወጡም በሚል ሲሆን ከፍተኛ የመልካም አስተዳደር ችግር እንደነበረባቸውም ሲነገር ቆይቷል አሁን አሁን እየወጡ እንዳሉት መረጃዎች ከሆነ ደግሞ እጃቸው ከሙስና የጸዳ አይደለም ከንቲባው ከስልጣናቸው እንዲነሱ ብቻ ሳይሆን በበልጽግና ፓርቲ ደንብ መሰረት በጠቅላላ አባላት ኮንፈረንስ ከጸደቀ በኋላ ከፓርቲ አባልነት እንዲሰናበቱም ይደረጋል ከዚህም በተጨማሪ አስፈላጊው ምርመራ ተደርጎ በሚገኝባቸው ጥፋት ልክ በህግ ይጠየቃሉ ለዚህም ይመስላል የደህንነት አካላት ቤታቸው መበርበር የጀመሩት የወልቂጤ ከተማ አስተዳደር ዝግጅቴን አጠናቅቄ ያለሁ አለም የማዕከላዊ ኢትዮጵያ ክልል መስራች ጉባኤ የሚካሄድባት የወልቂጤ ከተማ አስተዳደር ጉባኤውን ለማካሄድ የሚያስችል የቅድመ ዝግጅት ሥራ እየተጠናቀቀ መሆኑን አሳውቋል በሰባት የክልል ማዕከላት እየተደራጀ ያለው የማዕከላዊ ኢትዮጵያ ክልል የፊታችን ሐሴ 13 2015 ዓ.ም በጉራጌ ዞን በወልቂጤ ከተማ የምስረታ ጉባኤውን እንደሚያካሂድ የከተማ አስተዳደሩ ከንቲባ አቶ እንዳለሰጡ ተዋሳውቀዋል ከንቲባው የከተማ አስተዳደራቸው በጉባኤው ምክንያት ከ2500 እስከ 3000 እንግዶችን ለመቀበል የሚያስችለውን የቅድመ ዝግጅት ሥራዎችን እንዳጠናቀቀም ገልጸዋል አክለውም ከጸጥታው ኔታ ጋር በተያያዘ ሁሉም የጸጥታ መዋቅር የዞን የከተማ የአበሸጌና ቀቤና ወረዳ በጋራ እንደሚሰሩና የከተማውን ሰላም እንደሚያስጠብቁ ማመልክተዋል የክልሉ መስራች ጉባኤ ከመካሄዱ በፊት እንደ ከምባታ ጠንባሮ ያሉ ዞኖች ቅሬታ ማቅረባቸውና ለቅሬታቸው መልስ አልተሰጠንም ማለታቸውን መዘገባችን አይዘነጋም
አዲስ አበባ የአሸንዳ በዓል ነሐሴ 28 ይከበራል ተባለ። የትግራይ ግዚያዊ አስተዳደር የባህልና ቱሪዝም ቢሮ የ2015 የአሸንዳ በዓል አከባበርን አስመልክቶ ያወጣው የመርሃ ግብር ሰሌዳ እንደሚያመለክተው በዓሉ በአዲስ አበባ ነሐሴ 28 ቀን 2015 ዓመተ ምህረት ይከበራል። ይሁን እንጂ አንዳንድ ምክንያቶች ተፈጥረው የሚደረገ ጊዜ ለውጥ ካለ አስቀድሞ እንደሚገለጽ ታውቋል። የትግራይ ባህልና ቱሪዝም ቢሮ ኃላፊ ዶክተር አጽባ ገብረ እግዚአብሔር በማህበራዊ ትስስር ገጻቸው እንደገለጹት ከሆነ ቢሮው ከነሐሴ 28 በፊት የአሸንዳ በዓል በአዲስ አበባ እንዲከበር አውቅናና ድጋፍ የሰጠው አካል የለም። አውቅናና ድጋፍ ተሰጥቶኛል በሚል በቢሮው ስም የሚንቀሳቀስ ካለ ህዝቡ ለቢሮው ጥቆማ እንዲሰጥ ጥሪ አቀርባለሁ። ከወጣው የጊዜ ሰሌዳ መረዳት እንደተቻለው ነሐሴ 13 በአሜሪካ፣ በአውሮፓ፣ በአፍሪካ፣ በኤሲያ፣ በሩቅ ምስራቅና በሌሎች አገራት የሚኖሩ ዲያስፖራዎች በዓሉን በጋራ ያከብራሉ። ይህም አከባበር ከመቀሌ ከሚካሄደው የቀጥታ ስርጭት ጋር ይተሳሰራል። ነሐሴ 15 ቀን የጎዳና የካርኒቫል ትርኢትና ሰማዕታትን የሚያስታውስ የሻማ ማብራት ስነ ስርዓት ይከናወናል። ከነሐሴ 16 እስከ ነሐሴ 24 በሁሉም የትግራይ አካባቢዎች የአሸንዳ ልጃገረዶች የጎዳና ጨዋታ ያካሂዳሉ። የአማራ ተማሪዎች በጦርነቱ ምክንያት ወደሚማሩበት ዩኒቨርሲቲ እስካሁን መግባት አልቻሉም። በአማራ ክልል የሚገኙ ተማሪዎች በጦርነቱ ምክንያት ወደሚማሩበት ዩኒቨርሲቲ እስካሁን መግባት አልቻሉም። የትምህርት ሚኒስቴር ባስቀመጠው አቅጣጫ መሰረት የኮሮና ቫይረስን ጨምሮ በተለያዩ ምክንያቶች በታቀደላቸው ጊዜ ለመደበኛ ተማሪዎች ሳይሰጡ የቀሩም የትምህርት መርሃ ግብሮችን ከተያዘው የነሐሴ ወር እስከ መጪው ህዳር ወር ድረስ እንዲጠናቀቁ አንዳንድ ዩኒቨርሲቲዎች ተማሪዎቻቸውን ጠርተዋል። እንዲያውም የመማር ማስተማሩን ተግባር ጀምረዋል። ሆኖም ግን በአማራ ክልል የሚገኙ ተማሪዎች ወደሚማሩበት ዩኒቨርሲቲ መግባት አለመቻላቸው ታውቋል። ለአብነትም የሐዋሳ ዩኒቨርሲቲ የአንደኛ፣ የሁለተኛና ሶስተኛ ዓመት መደበኛ ተማሪዎች ነሐሴ 4 እና ነሐሴ 5 2015 ዓ.ም ተመዝግበው የሁለተኛውን መንፈቅ ትምህርታቸውን ከነሐሴ 8 2015 ዓ.ም ጀምሮ እንዲከታተሉ አቅጣጫ አስቀምጧል። ተማሪዎችም ምዝገባውን አካሄደው ትምህርታቸውን ጀምረዋል። በአንጻሩ ደግሞ በዩኒቨርሲቲው የተመደቡ የአማራ ክልል ተማሪዎች እስካሁን መግባት አለመቻላቸው ተገልጿል። በአርባ ምንጭና በሌሎች ዩኒቨርሲቲዎችም የሆነው ከዚህ የተለየ አይደለም። በአዲስ አበባ ያለውን የጅምላ እስር የሚፈጽመው የከተማ አስተዳደሩ ነው ተባለ። በአዲስ አበባ ከተማ የሚደረገው የጅምላ እስር በአስቸኳይ አዋጅ ምክንያት አይደለም። እንዲያውም እንዲህ ያለውን የጅምላ እስር የሚፈጽመው የአዲስ አበባ ከተማ አስተዳደር ነው ተብሏል። ይህ የተባለው በአማራ ክልል ወቅታዊ ጉዳይ ላይ እንወያይ ተብለው ሰኞ ዕለት ነሐሴ 8 2015 ዓ.ም ለተጠሩት የተቃዋሚ ፓርቲዎች በተዘጋጀው መድረክ ላይ ሲሆን አሉ የተባሉትን መድረኩን የመሩት የሰላም ሚኒስትሩ አቶ በናልፍ አንዷለምና የኢንዱስትሪ ሚኒስትሩ አቶ መላኩ አለበለ ናቸው። የሰላም ሚኒስትሩ አቶ በናልፍ አንዷለም እና እንዲሁም የኢንዱስትሪ ሚኒስትሩ አቶ መላኩ አለበለ ናቸው ስብሰባውን የመሩት። ለእኔም በስልክ ነው በአማራ ክልል ወቅታዊ ሁኔታ ላይ መወያየት ስለምንፈልግ ከእናንተ ጋር የፖለቲካ ፓርቲዎች አመራሮች ቢገኙና ብንመካከር የሚል መልእክት ላኩልኝ። በዛው መሰረት እኔም ለሁሉም ፖለቲካ ፓርቲዎች ጥሪውን አደረስኩኝ። ከዛ በኋላ በካፒታል ሆቴል ላይ ከቀኑ 9 ሰዓት ተገናኝተን አጠቃላይ የአማራ ክልል ወቅታዊ ሁኔታ ምን እንደሚመስል፣ በተለይ በክልሉ ያለው ይህ መደበኛ አደረጃጀት ዙሪያ በአመፁ ወይም በግጭቱ መነሻ ምክንያቶች እና እንዲሁም የአስቸኳይ ጊዜ አዋጅ ለምን ታወጀ፣ ከዛ በኋላ ምን የማረጋጋት ስራዎች እንደተሰሩ በእነሱ በኩል ማብራሪያ ተሰጥቶናል። ያን ማብራሪያ ተከትሎ እንግዲህ አብዛኛው 16ቱን የፖለቲዛ የተገኙ አመራሮች የተለያዩ ሀሳቦችን እና አስተያየቶችን
ከሰነዘሩ ጥያቄዎችን ያቀረቡ በኋላ የማጠቃለያ ሐሳብ እንግዲህ በሁለቱ የተሰጠበት ሂደት ነው የነበረው። በሌሎች የአግሪቱ አካባቢዎች እንደየአስፈላጊነቱ ይተገበራል በተባለው የአስቸኳይ ጊዜ አዋጁ ሰበብ በአዲስ አበባ፣ በአዳማ፣ በወልቂጤ ማንነትን የለየ እስርና ወከባ እየተፈጸመ ይገኛል። ይህ ለምን ይሆናል ብለው የመድረኩ ተሳታፊ ፓርቲዎች መጠየቃቸውም ታውቋል። የተለያዩ የአማራ ተወላጆች ታፍሰው፣ የፓርቲ አመራሮች ታፍሰው በትምህርት ቤት ጭምር እንደታጎሩ ጭምር ነው የተነሳው ጥያቄው። ይህንን ጥያቄ ሚኒስትሩ አምነዋል፣ ግን ተገቢ እንዳልነበረ ጭምር ነው አረጋግጠው የተናገሩት። እንደዚህ መደረግ አልነበረበትም፣ በጅምላ ሰዎች መታሰር መያዝ አልነበረባቸውም፣ በትምህርት ቤቶች መታጎር አልነበረባቸውም። ይህ ስታ ተፈጽሟል። ይህም ስታ የተፈጸመው በአዲስ አበባ አስተዳደር ውስጥ ባለ ክፍተት ነው እንጂ በኮማንድ ፖስቱ የተፈጠረ ችግር አልነበረም። ኮማንድ ፖስቱ ይህን ጉዳይ አያውቅም፣ ከዚህ በኋላ ማስተካከያ ይደረጋል የሚል መልስ ነው ለተሳታፊዎች የገለጹልን። ሰው የተባለው ነገር እውነት ነው። የተወሰኑ አካባቢዎች ጋር አፈሳዎች ነበሩ። በኋላ ግን መልቀቅ እንደጀመሩ እና ተገቢ እንዳልሆነ ጭምር ሚኒስትሩ አምነዋል ማለት ነው። ከኢኤምኤስ የዝግጅት ክፍል ጋር ቆይታ ያደረጉት የጎሮ ፓርቲ ኃላፊና የፖለቲካ ፓርቲዎች የጋራ መድረክ ሰብሳቢ የሆኑት ዶክተር መብራቱ አለሙ እንዳሉት ከሆነ አሁን በአማራ ክልል የተፈጠረው ችግር በአስቸኳይ ጊዜ አዋጅ እልባት የሚያገኝ ሳይሆን መንግስት ስለጨነቀው ብቻ ያወረደው ነው። ሌላው ደግሞ ከአስቸኳይ ጊዜ አዋጁን ወደን አይደለም፣ መጀመሪያ አካባቢ ኢቭን እንደ መንግስት ብዙ ተከራክረንበታል፣ ፍላጎቱም አልነበረም። የክልሉ መንግስት ግን ጥያቄ ስላቀረበና የሀገሪቱ ሁኔታ እጅግ በጣም አሳሳቢ ውስጥ ስለገባ አማራጭ ስለሌለው ነው ወደ አስቸኳይ ጊዜ አዋጁ ማጽደቅም የተገባው የሚል ሀሳቦች ናቸው ከመድረኩ የተንጸባረቁት፣ በተለይ ከሁለቱ ሚኒስትሮች ማለት ነው። የአማራን ሕዝብ ችግር ተረድተናል ለማለት የሚሞክሩት ሁለቱ ሚኒስትሮች የአማራን ሕዝብ እንዲቆጣ ያስቻለውንም ምክንያት አብራርተዋል። እሱ ምንድን ነው? በተለይ ከሰሜኑ ጦርነት ጋር ተያይዞ የድህረ ጦርነት አመራር በደንብ እንዳልተሰራ፣ የወሰንና የማንነት ጉዳዮች ላይ አሁንም በተቀላጠፈ ሁኔታ አግባብ ያለው መልስ እንዳልተሰጠ፣ በተለይ ከልዩ ኃይል መልሶ ማደራጀት ጋርም ክፍተቶች እንደነበሩ፣ እንዲሁም የአማራ ክልል ተወላጆች በተለያዩ የሀገሪቱ አካባቢዎች ማንነት ላይ ተኮር የተደረጉ ጥቃቶች ሁላ ሰለባ መሆናቸው፣ ወደ አዲስ አበባ በሚገቡ መንገዶች ላይ የነበረው እንግልት እና የፍትሐዊ የእኩልነት ተጠቃሚነት ጥያቄዎች በአግባቡ ስላልተመለሱ እነዚህ መደበኛ አደረጃጀቶች እነዚህን ችግሮች በመጠቀም እንደ ምቹ አጋጣሚ ተጠቅመዋል የሚል ሀሳቦች ናቸው ከቤቱ ከሳቸው እንደ መነሻ ሀሳብ የቀረቡት። ሚኒስትሮቹ የተቃዋሚ ፓርቲዎች በተሰበሰቡበት በዚህ መድረክ ላይ መከላከያ ሰራዊት በታጣቂ ኃይሎች ጥቃት ስለደረሰበት ወደዚህ የአስቸኳይ ጊዜ አዋጅ ውሳኔ እንደተገባም ገልጠዋል። ሆኖም ግን መከላከያ ላይ ጥቃት የተሰነዘረው የትና በምን ሁኔታ እንደሆነም አላብራሩም። መከላከያ ላይ ጥቃቶች ካምፖች ላይ መፈጸማቸውን ገልጸዋል በመድረኩ ላይ። ነገር ግን በየትኛው ካምፕ ላይ የትኛው አካባቢ እንደሆነ አልገለጹም። እሱ አንዱ መነሻው እሱ ነው የሚል ነው። ጥቃቱ መከላከያ ላይ እንደተደረገ፣ ሁለተኛ ህዝቡም መከላከያ ላይ ጥርጣሬ እንዲያድርበት ብዙ ስራዎች፣ የጥላቻ አሳሰብ ስራዎች መሰረታቸውን ጭምር በመድረኩ ላይ ገልጸዋል። የሰላም ሚኒስትሩ አቶ ብናልፍ አንዱዓለም ለፓርቲዎች የጋራ ምክር ቤት ሰብሳቢ ደውለው ያቀረቡትን ጥሪ አልቀበልም ብለው የቀሩ ፓርቲዎች መኖራቸው የታወቀ ሲሆን የፓርቲዎቹ መቅረት ምክንያት አሁን ያለው ችግር በመላ አገሪቱ የተንሰራፋ ሆኖ ሳለ ለምንድን ነው በአንድ ክልል ጉዳይ ብቻ የምንወያየው የሚልም ሆኗል። ጥሪው የተላለፈው ለሁሉም የፖለቲካ ፓርቲዎች ነው። እውነት ለመናገር የጠቅላላ ጉባኤ ስብሰባ ነበረን የጋራ ምክር ቤቱ። እዛ ላይ ነው እኔ ራሴን ይህንን መልዕክት ያስተላለፍኩት። በወቅታዊ በአማራ ክልል በተፈጠረው ጉዳይ ላይ
የሰላም ሚኒስትር ሰዎች ያናግሩን ስለሚፈልጉ ወላችሁ በተለይ አዲስ አበባ ላይ ያላችሁ ፖለቲካ ፓርቲዎች አዲስ አበባ መቆየት የምትችሉ ባላችሁ ፖለቲካ ፓርቲዎች በዚህ ሰዓት ላይ ካፒታል ሆቴል እንድትገኙ የሚል ጥሪውን እኛው የጋራ ምክር ቤቱን ያስተላልፈው ሌሎቹ ስላልተመቻቸው ያልመጡ አሉ። አንዳንድ ፓርቲዎች ደግሞ እኛ ለምንድን ነው ችግሩ ያለው አገሪቱ ውስጥ ነው ኦሮሚያ ክልል ሰላም አይደለም ጋምቤላ ቤንሻንጉል ሌሎች የአገሪቱ አካባቢዎች ላይ ብዙ ችግሮች አሉና ለምን አማራ ክልል ብቻ ለምን ወያያለን ብለው ጥያቄውን ውድቅ አድርገው ያልመጡ ፓርቲዎችም ነበሩ። ኦል ኢንክሉሲቭ የሆነ ውይይት ከሆነ ነው እንጂ የአንድ ክልል ጥያቄ ብቻ ለመፍታት ብለን መድረኩ ላይ አንገኝም ያሉ ፖለቲካ ፓርቲዎችም ነበሩ። በዛ ምክንያት ነው ቁጥሩ እንደዚህ ሊያንስ የቻለው። መድረኩን እየመሩት ሁለቱ ሚኒስትሮች የአስቸኳይ ጊዜ አዋጁ በትልልቆቹ የአማራ ክልል ከተሞች የተረጋጋ ሁኔታ መፍጠሩን የገለጡ ሲሆን ክልሉን ግን ሙሉ በሙሉ ከፋኖ ኃይሎች ነፃ ማድረግ እንዳልቻሉም ገልጠዋል። እኔ እንደተረዳሁት በተለይ ችግር ያለባቸው አካባቢዎች ላይ በተለይ በከተሞቹ በባህርዳር፣ ጎንደር እንደዚሁም በተወሰኑ ከተሞች ላይ የተወሰነ መረጋጋት እየተፈጠረ እንደሆነና ወደ ዴሊ ስራ ማህበረሰቡ እየተመለሰ እንደሆነ ለውጦች እንዳሉ ጭምር በከፊል ተገልጿል። ግን 100% ነፃ ነው የሚል ነገር አላየሁም አልሰማሁም። እንዲህ ያለውን አማራንና አማራነትን ለይቶ የሚያጠቃ በደል ለመፈጸም የሚያስችለውን በርካቶችን የት እንደታሰሩ እንኳን መዋቅ በማይቻልበት ሁኔታ ውስጥ እየጣለውን የሕግ ማዕቀፍ ሰጥቷል የተባለውን የአስቸኳይ ጊዜ አዋጁን የሚሻሻልበት ነገር ይኖር እንደሆነ ሚኒስትሮቹ ያሉት ነገር የለም። ይህ በእንዲህ እንዳለ በአማራ ክልል በአንዳንድ አካባቢዎች ዛሬም ድረስ ውጊያ እየተካሄደ እንደሆነ የሚወጡት መረጃዎች ያመለክታሉ። እንደ መረጃዎቹ ከሆነ በተለይም በሰሜን ጎንደር፣ በሰሜን ሸዋ፣ በሰሜን ወሎ እና ደቡብ ወሎ እየተደረጉ ባሉት በእነዚህ ውጊያዎች ላይ ፋኖ ድል ቀንቶት ወረዳዎችንና የወረዳ ከተሞችን እየተቆጣጠረ ይገኛል። የአማራ ህዝባዊ ኃይል ፋኖ ህዝቤን ከህልውና አደጋ ታደጋለሁ ብሎ የሚያደርገውን የሞት ሽረት ትግል ዓለም አቀፉ ማህበረሰብ ከፍተኛ ትኩረት እንደሰጠው ይስተዋላል። በተለይም ታላላቆቹ የመገናኛ ብዙሃን አውታሮች የሚሰጡት ሰፋ ያለ ዘገባ ሽፋን ይህን እውነት የሚያስረዳ ለመሆን ችሏል። የተወደዳችሁ የኖቲያት ሚዲያ ቤተሰቦች ለዕለቱ ያዝንላችሁ አንኳር መረጃዎቻችን ይህን ይመስሉ ነበር። ዛሬም እንደምንለው ሁላችንም በህብረት እንቁም ይቆየን።